የሀገር ሽማግሌዎችና የሃይማኖት መሪዎች ህዝበ ውሳኔው በሰላምና በህጋዊ መንገድ ብቻ እንዲከናወን ባለድርሻ አካላት በትኩረት እንዲሰሩ መልእክት አስተላልፈዋል። የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ምልክቶች በደቡብ ብሔር ብሔረሰቦችና ህዝቦች ክልል ለመቀጠል ጎጆ ቤት ከደቡብ ክልል በመውጣት 5 ዞኖችና 1 ልዩ ወረዳ የራሳቸውን ክልል እንዲመሰርቱ ለመደገፍ ደግሞ 6 የተያዙ ጆች ምልክቶች ናቸው። የአካባቢው ህዝብ የረጅም አመታት ጥያቄ ሆኖ የቆየው በክልል የመደራጀት ሐሳብ ተቀባይነት እንዲያገኝ ሰላማዊና ህጋዊ እንቅስቃሴ ላደረጉ አካላት ምስጋና አቀርቧል። በቀሪ ስራዎችም የማስተባበር ኃላፊነት የተሰጣቸው ግለሰቦችና ኮሚቴዎች እንዲሁም ተቋማት ለህዝብ ውሳኔው ውጤታማነት መስራት እንደሚገባቸው መልእክት ተላልፏል። የከፋ ዞን ምክትል ዋና አስተዳዳሪ አቶ በላይ ተሰማ የአካባቢው ህዝብ የዘመናት ጥያቄ ምላሽ እንዲያገኝ በህዝብ ውሳኔው በንቃት መሳተፍ እንደሚያስፈልግ አስገንዝበዋል። የህዝብ ውሳኔው ምልክቶችን ህዝቡ እንዲገነዘብና ድምጹን እንዲሰጥ ለማስቻል እንቅስቃሴዎች መጀመራቸውንም አቶ በላይ ገልጸዋል። የህዝብ ውሳኔው ምልክቶችን ህዝቡ እንዲገነዘብና ድምጹን እንዲሰጥ ለማስቻል እንቅስቃሴዎች መጀመራቸውንም አቶ በላይ ገልጸዋል። የከፋ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ እንዳሻው ከበደ ለህዝባዊ ጥያቄዎች ምላሽ ለመስጠት ቁርጠኛ የሆነ የመንግስት አስተዳደር ከዚህ ቀደም ባለመኖሩ ሲታፈኑ የቆዩ ጥያቄዎች አሁን ምላሽ ያገኙ ነው ብለዋል። በህዝብ ውሳኔው ወቅት 5 ዞኖችና 1 ልዩ ወረዳ በክልል እንዲደራጁ የሚደግፈው የተያዙ 6 እጆች ምልክት ህብረትን፣ አንድነትንና ወንድማማችነትን አመላካች መሆኑን በመግለጽ ማብራሪያ ሰጥተዋል። 6ኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ሁሉም ለሰላሙ ዘብ እንዲቆምም አቶ እንዳሻው ጥሪ አቅርበዋል። በመድረኩ የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ሄለን ደበበ በደቡብ ክልል ምክትል ርዕሰ መስተዳደር ማዕረግ የመሰረተ ልማት ክላስተር አስተባባሪና የትራንስፖርትና መንገድ ልማት ቢሮ ኃላፊው አቶ ማስረሻ በላቸው እንዲሁም በተለያየ ደረጃ የሚገኙ የሥራ ኃላፊዎች ተገኝተዋል።